አርስተ ዜናዎች በኢትዮጵያ ቃለ ህይወት የአዲስ አበባና አካባቢው ቀጠና ቃለ ህይወት ቤተክርስቲያን በሚሊኒየም አዳራሽ አዘጋጀው ኮንፈረንስ በስኬት ተጠናቀቀ ባይብል ሊግ ኢትዮጵያ 85ኛውን ዓመት የምስረታ ክብረ በዓሉን አስመልክቶ ለሁለት ግለሰቦች ሽልማት ማበርከቱ ተገለጸ የሐዋ ሳታቦር ቃለ ህይወት ቤተክርስቲያን 25ኛውን ዓመት የብር ዮቤ የምስጋና ክብረ በዓል ከሰኔ 16-18 በደማቅ ሁኔታ አከበረች የጌጃ ቃለ ህይወት ቤተክርስቲያን ሴቶች አገልግሎት አመታዊን የመነቀቂያ ኮንፈረንስ አካሄደች ከውጭ በአሜሪካ የግብረ ሰዶማያን ክብረ በዓል በሚካሄድበት ቀን ጎዳና ወጥተው ወንጌል ሲሰብኩ የነበሩ ክርስቲያኖች ታሰሩ ከዚሁ ከአሜሪካ ጉዳይ ሳንወጣ በአሜሪካ በሚካሄደው ቀጣዩ ፕሬዝዳንታዊ ምርጫ የሚወዳደሩና ሽፋን ያላገኙ ስምንት ጮዎች ስም ዝርዝር ይፋ ተደረገ ሰላም ጤና ይስጥልኝ ውድ የህይወት ቲቪ ተመልካቾቻችን ይህ በየሳምንቱ በይሳት የሚቀርብላችሁ ዜና ህይወት ነው ዛሬ ከዜናዎቹ ጋር አብሬያችሁ መሆነው እኔ ዳዊት ጃራ ነኝ ተመላዊ ስቱዲዮ ባለሙያዎች ጋር በቅድሚያም የሀገር ውስጥ ዜናዎች በኢትዮጵያ ቃለ ህይወት የአዲስ ና አካባቢው ቀጠና ቃል ህይወት ቤተክርስቲያን በሚሊዮን የማዳራሽ አዘጋጀውን ኮንፈረንስ በስኬት ማጠናቀቁ ተገለጸ ዝርዝሩን ሪፖርተራችን ጽጌ ሬዳ ለሙ እንደሚከተለው ታቀርበዋለች ሁለንተናዊ ተሃድሶ በመንፈስ ቅዱስ ኃይል በሚል ርዕስ ሰኔ 17 እና 18 ቅዳሜና ሁድ በምኒን ማዳራሽ በተካሄደው በዚሁ ኮንፈረንስ ላይ የኢትዮጵያ ቃለ ህይወት ከፍተኛ አመራሮችን ጨምሮ ከመላው የአዲስ አበባ አካባቢ አጥበ ቤተ ክርስቲያናት ጥሪ የተደረገላቸው የቃለ ህይወት አባላትና ሌሎች የወንጌላውያን አብያተ ክርስቲያናት ህብረት አማኞች ታድመዋል ከዚህ ታላቅ ከተማ አቀፍ ኮንፈረንስ አስቀድሞ ቀጠናው ለ52 ቀናት የጾም ጸሎትና ከተማ አቀፍ የወንጌል ስርጭት አካሂዶ በሺዎች የሚቆጠሩ በርካታ ነፍሳት ወደ ጌታ መጨመራቸውን የቀጠናው አመራሮች ተናግረዋል 52 ቀናት የወንጌል ስርጭት ተካሂዶ በጣም ብዙ ሺህ ሰዎች ወደ እግዚአብሔር መንግስት ተጨምሯል ሰኔ 17 ቅዳሜና በማግስቱ ሰኔ 18 በሚኒኔ ማዳራሽ ተካሂዶ በነበረው በዚህ ኮንፈረንስ ላይ በዝማሬ የታጀቡ የንስሐ ክፍለ ጊዜያትም ተካሂደዋል በመላው አገሪቱ ሁለንተናዊ ተሀድሶ የመጣ ዘንድ ህዝቡ በእግዚአብሔር ፊት ወድቆ ጌታ ሆይ መልሰን እኛም እንመለሳለን ዘመናችንን እንደ ቀድሞ አድስ በሚል መንፈስ እንባን የቀላቀለ የንስሐ ጸሎት ሲካሄድ ውሏል የኢትዮጵያ ቤተ ክርስቲያን ከየት እንደወደቀች እንድትመለከት ራሷን አይታ ወደ ቀደመው ከፍታ በመመለስ ቤተ ጋር እንድትታረቅ ጊዜው አሁን መሆኑን የሚያስረዱ መልእክቶችም ተላልፈዋል በእነዚህ ቀናት በሚኒየም ቅጥር ግቢ ከተገኙት ከፍተኛ ቁጥር ያለው ህዝብ የተነሳ አዳራሹ በመሙላቱ በርካታ ይህንን የንስሐና ወደ እግዚአብሔር በመመለስ የሚገኘውን የተሃድሶ መርሃ ግብር ከአዳራሹ ውጭ ሆነው ተከታትለዋል የፕሮግራሙ ታዳሚዎች የኢትዮጵያ ቤተ ክርስቲያን በእርግጥም ተሃድሶ እንደሚያስፈልጋት መታደስ ደግሞ ከሩቅ ሳይሆን ከግል ህይወት እንደሚጀምር መሰል የተሃድሶ መርሃግቦችም ተጠናክረው ሊቀጥሉ እንደሚገባ ለዝግጅት ክፍላችን ተናግረዋል ታድሶ በሁለንተና ነው ታድሶ ማለት ከመንፈሳዊ ታድሶ አለ የፖለቲካም ታድሶ አለ የኢኮኖሚ ታድሶ አለ የአስተሳሰብ ማለት አመለካከትን ጤናማ ከተበላሻ አመለካከት ወጥቶ ጤናማ አመለካከት መያዝንም ጭምር ሁለንተና ሁለንተናዊ ታድሶ ነው የሚለው የፕሮግራሙ አዘጋጅና አቀናጅ የሆነው የአዲስ አበባ አካባቢው ቀጠና ቃለት ቤተክርስቲያን አመራሮች እቅዳቸውን ከታሰበው በላይ መሳካቱን በተለይም ደግሞ በርካታ ነፍሳት መዳን ሀሴት ማድረጋቸውን በመግለጽም የረዳቸውን ጌታ አመስግነዋል ባይበልግ ኢትዮጵያ 85ኛ የምስረት አክብረ በዓሉን አስመልክቶ ለሁለት ግለሰቦች ሽልማት ማበርከቱ ተገለጸ ዝርዝሩን ሪፖርተራችን अच्छा के हफ्ता मुंडे में कैले करवा የባይብል ሊግ ኢትዮጵያ ዳይሬክተር የሆኑት ወንጌላዊ ወልደየስ ቡፌቦ ለዝግጅት ክፍላችን እንደገለጹት እንደ አውሮያን አቆጣጠር በ1938 የተመሠረተው ባይብል ሊግ ኢንተርናሽናል አገልግሎት በኢትዮጵያ ላለፉት 25 ዓመታት ከፍተኛ ዋጋ በመክፈል በበጎ ፈቃደኝነት በከተማና በገጠር ለሚገኙ የአገልግሎቱ ማዕከላት መጽሐፍ ቅዱስ እና ሌሎች ማጥኛ መጽሐፍትን በጫንቃቸው ላይ ተሸክመው በማዳረስ የደከሙና መሪዎችን በማሰልጠን ለነፍሳት መዳን በራሳቸው ተነሳሽነት ጊዜ ጉልበትና እውቀታቸውን ሳይሰስቱ የሰሩ ሰጡ አገልጋዮች ማፍራት ተችሏል ታዲያ ዘንድሮ አመቱን ሙሉ 85ኛ ዓመት ክብረ በዓሉን በማክበር ላይ የሚገኘው ባይብል ሊግ ከፍተኛ አስተዋጽኦ ላበረከቱ ሁለት ግለሰቦች የመስራቹን የሄርማን ቻፕማን ሽልማት ወይም ሄርማን ቻፕማን አዋርድ አበርክቶላቸዋል ተሸላሚዎቹ ከ ምንጭ ማዕከላት የተመረጡት ወንድም በየነ ጥላው ና የዲላ ማዕከል አገልጋይ የሆኑት ወንድም ጀቦ አዳሪ ናቸው ይህንን የሽልማት ፕሮግራም በባይብል ሊግ ኢትዮጵያ የቦርድ አባላት የቢሮ ሰራተኞች ና ተሸላሚዎች አገልጋዮች ቤተሰቦች በተገኙበት ሰኔ 20 ቀን 2015 ዓ ምት በአዲስ አበባ ኤልጌል ሆቴል ከምስራቅ አፍሪካ ሀገሮች የባይብል ሊግ ቢሮዎች የተወጣጡ መሪዎችና ሌሎች ተጋባዣ እንግዶች በተገኙበት በበየነ መረብ ወይም በኢንተርኔት ሽልማ ስነስርዓቱ ተከናውኗል ለተሸላሚዎቹ አገልግሎት ስኬት አለም አቀፍ የእውቅና ሰርተፊኬት በቦርዱ ሰብሳቢ ዶክተር ወይታ ወዛ እና በቦርዱ ምክትል ሰብሳቢ አቶ ደስታ ላምቤቦ አማካኝነት ተበርክቶላቸዋል የባይብል ሊግ ኢትዮጵያ ዋና ዳይሬክተር ወንጌላዊ ወልደየስ ቡፌቦ በኢትዮጵያ የባይብል ሊግ አገልግሎት ከተመሰረተበት ከ1992 ዓ ም ጀምሮ በተለያየ መንገድ አስተዋጽኦ ያደረጉትን አገራዊና ከአገር ውጭ የሚገኙ ወገኖችን አመስግነዋል ተሸላሚዎቹ ግለሰቦች በበኩላቸው ሲያገለግሉ የነበረውን ምንም ለማግኘት ሳይሆን የአገልግሎቱ ፍቅር ስላስገደዳቸው ብቻ መሆኑን ገልጸው ወደፊትም ለእግዚአብሔር መንግስት መስፋት የበኩላቸውን ድርሻ ለመወጣት ያላቸውን ዝግጁነት አስታውቀዋል የጌጃ ቃሌው ቤተ ክርስቲያን ሴቶች አገልግሎት አሜታዊውን የመነቀቂያ ኮንፈረንስ አካሄደች ዝርዝሩን ሪፖርተራችን አልፈጸጌ እንደሚከተለው ታቀርበዋለች የጌጃ ቃለ ህይወት አጥቢያ ቤተ ክርስቲያን አገልግሎት አስተባባሪዋ እህት ኔነስ ታደሰ በተለይ ለህይወት ቲቪ እንደተናገረችው በያዝነው በሰኔ ወር በተካሄደው በዚሁ የማነቃቂያ ኮንፍራንስ ላይ እህቶች በጸሎት አምልኮ በመምራት በዝማሬና የእግዚአብሔርን ቃል በማካፈል በመደበኛ አምልኮ በሁለት ፈረቃዎች ሙሉ መራ ግብሩን መርተዋል በዚሁም መሰረት ነብይት ትግስት እህት ኔነስ ታደሰ ና መጋቢ ሮማን ሀይለ ኢየሱስ ቃል እግዚአብሔር በማካፈል ጉባኤውን የሚያንጽ መልክት ማስተላለፋቸው ታውቋል ታውቋል በተለይ ደግሞ መጋቢ ሮማን ኃይለ ኢየሱስ ከትንቢተ ኢሳያስ ምዕራፍ 45 ላይ በፊት ሄዳለው ተራሮችንም ትክክል አደርጋለሁ ተብሎ ለቂሮስ በተነገረው የተስፋ ቃል ዙሪያ ያካፈለችው መልእክት በርካቶች የታነጹበት እንደነበር እህቴን ታደሰ ተናግራለች አስተባባሪዋም አያይዛ በእህቶች አገልግሎት ዙሪያ የሚካሄደው መሰል መንፈሳዊ የማነቃቂያ ፕሮግራሞች ተጠናክረው እንደሚቀጥሉ ለዝግጅት ክፍላችን ተናግራለች የሐዋሳ ታቦር ቃል ይሁት ቤተክርስቲያን 25ኛውን ዓመት የብር ዮቤ ልዩ የምስጋና ክብረ በዓል ከሰኔ 16 18 በደመቅ ሁኔታ አከበረች ዝርዝሩን ሪፖርተራችን አልፋ አልፈጸጌ እንደሚከተለው ታቀርበዋለች የሐዋሳ ታቦር ቃሌዎት አጥቢያ ቤተ ክርስቲያን ተጋባዥ እንግዶች በተገኙበት በደማቅ ሁኔታ በተካሄደው በዚህ የምስጋና ክብረ በዓል ላይ ከተለያዩ ስፍራ ጥሪ የተደረገላቸው ተጋባዥ እንግዶች ተገኝተዋል እለቱን አስመልክቶ የአጥቢያ ቤተ ክርስቲያኒቱ ሰብሳቢ አቶ እስራኤል ባፌ የእንኳን ደናመጣችሁ ንግግር አድርገዋል ሰኔ 18 ምሽት በነበረው የጋራ ቆይታ አገልጋይ ዮሴፍ በቀለ ለልዩነትና ለሁለንተናዊ ተጽዕኖ ፈጣሪነት በጥሪ በመብቃት በባህሪ የታነጸ ሕይወትን መምራት በሚል ርዕስ መልእክት አስተላልፏል ሰኔ 17 ለት ቀጥሎ በኋላ በዚሁ ገብር ላይ ዶክተር ወንድሙ አበበ በፈታኝ ሁኔታ ውስጥ አልፎ በድል መብቃት በሚል ርዕስ ሁለተኛ መልእክት ማስተላለፋቸው ታውቋል ቅዳሜ ዕለት ደግሞ መጋቢ ጌቷ አያለው የእግዚአብሔር ህዝብ መለኮታዊ ጥሪ መለኮታዊ ተልኮና እግዚአብሔርን የማወቅ በረከቶች እንዲሁም እሁድለት ዶክተር ኤርሚያስ ለወንጌል እንደሚገባ ኑሩ የሚል ወቅታዊ መልእክቶችን አስተላልፈዋል በእነዚህ ቀናት በአምልኮ አገልግሎት በዝማሬና ቃለ እግዚአብሔርን ለታዳሚ በማካፈል የተሳተፉ በርካታ አገልጋዮች ነበሩ መጋቢ ፍጹም ዘለቀ እንደተናገሩት ክብረ በዓሉ ምክንያት በማድረግ የሐዋሳ ታቦር ቃልዮት ቤተክርስቲያን ለኢትዮጵያ ሰላምና ስለወ ወንጌል በሚል መሪ ቃል የጎዳና ላይ ሩጫ አካሄዳለች በዚህ የጎዳና ላይ ሩጫ ከሐዋሳ ከተማ ወንጌላውያን አማኞችና ከዙሪያው በተገኙ ልጆችን ወጣቶችን ጎልማሶችን አባቶችን ጨምሮ ከ1500 በላይ ሰዎች ተሳትፈዋል በእለቱ የሲዳማ ክልል ባለስልጣናትን ጨምሮ የወንጌላውያን አማኞች አቤተ ክርስቲያና ጽፈት ቤት ተወካዮች የእምነት አባቶች የዋና ጽፈት ቤት የደቡብ መሀል ቀጠና ና የአካባቢዎቹ ህብረት አመራሮች እንዲሁም በርካታ ጥሪ የተደረገላቸው እንግዶች በክብረ በዓሉ ላይ ተገኝተዋል በእነዚህ ሶስት ቀናት የቤተ ክርስቲያኒቱ የ25 ዓመታት ያገልግሎት ጉዞ ታሪክ የተነገረ ሲሆን ለአንጋፋ አገልጋዮች እውቅና የመስጠት መርሃ ግብር ተካሂዶ በዚሁ መርሃ ግብሩ ፍጻሜ ሆኗል አሁን ወደ ውጭ አገር ዜኖች እናልፋለን በአሜሪካ የግብረ ሰደሙያን ክብረ በዓል በሚካሄድበት ቀን ጎዳና ወጥተው ወንጌል ሲሰብኩ የነበሩ ክርስቲያኖች ታሰሩ በአሜሪካ የግብረ ሰደሙያን በዓል በሚካሄድበት ቀን የክርስቶስን ወንጌል ለመስበክ ወደ ጎዳና የወጡ ክርስቲያኖች በፖሊስ ቁጥጥር ስር ውለው ዘብጥያ መውረዳቸው ብዙዎችን አስገርመዋል በተለይ ደግሞ ሸዋቮ የተባለ በዕለቱ ወደ ጌታ እንመለስ በንስሐ ወደ እግዚአብሔር ጸጋ ዙፋን ስር እንምጣ በማለት ወንጌልን እየሰበከ የነበረ አንድ ግለሰብ የደረሰበትን እንዲህ በማለት ተናግሯል እኔ በክርስቶስ አዳኝነትና መጽሐፍ ቅዱስ ላይ በተገለጠው የእግዚአብሔር ቅዱስነት አምናለሁ በዕለቱ የጌታን አዳኝነትና የእግዚአብሔርን ዘላለማዊ ሀሳብ ከማወጅ በስተቀር በጎዳናው ላይ የፈጠርኩት ምንም አይነት ውከት አልነበረም ፖሊሶች በድንገት መጥተው ሲከቡኝ ደንግጬና ገላታ ነበር ከዚያ በኋላም ማይክራፎኒን ተንቀሳቃሽ ስልኬን ድምፅ ማጉያውንና ለሰዎች እያደልኳቸው የነበሩትን የወንጌል ትራክቶች ሁሉ ነጠቁኝ በዚህም ሳያበቁ በአክራቢያቸው ወደሚገኝ ፖሊስ ጣቢያ ከወሰዱኝ በኋላ ለእስር በቃው የታያስኩበትን ምክንያት ስጠይቃቸው የሰጡኝ ምላሽ የሰዎችን ሰብዊ መብት በሚጋፋ መልኩ የጠላቻና ጠብ የሚያጭር ንግግር አድርገሃል ስለዚህ በህግ ትጠየቃል የሚል ነበር ሲል ተናግሯል እንደ ክርስቲያን ፖስት ዘገባ አሜሪካ ከድጡ ወደ ማጡ እየወረደች ነው ስለዚህ ክርስቲያናዊ ስነ ምግባር በአልባል ያለማዊ ስጋፍ ጋር ተተክቷል ክርስቲያን ፖስት እንደዘገባ ከዚሁ ከአሜሪካ ጉዳይ ሳንወጣ በአሜሪካ በሚካሄደው ቀጣዩ ፕሬዝዳንታዊ የሚወዳደሩ ይወዳደሩና ሽፋን ያላገኙ ስምንት ጨዎች ስም ዝርዝር ይፋ ተደረገ ዝርዝሩን ሪፖርተራችን ለምለም ተክሉ እንደሚከተለው ታቀርበዋለች በቀጣዩ ዓመት በሚካሄደው የአሜሪካ ፕሬዝዳንታዊ ምርጫ የአገሪቱ መገናኛ ብዙን ከፍተኛ ትኩረት የሰጡት ለትልልቆቹ ነው ይላል ዘገባው የወቅቱ የዴሞክራቶች አለቃ ጆሴፍ ባይደን እና ከወዲሁ ከእሳቸው ጋር አምባጓሮ ውስጥ የገቡት የቀድሞ የሪፐብሊካኑ መሪ ዶናልድ ትራምፕ ከፍተኛውን ሽፋን በማግኘት ላይ ይገኛሉ እንደ ዘገባው አወዛጋቢው ቢሊዮነር ዶናልድ ትራምፕ ከወዲው ደጋፊዎቻቸውን ክተት የሚሉ ይመስላል ክርስቲያን ፖስት እንደዘገበው በአገሪቱ ታላላቅ የመገናኛ ብዙሀን ምንም ማሊያም አነስተኛ ትኩረት ከተሰጣቸው ከእነዚያ ስምንት ፕሬዝዳንታዊ እጩዎች መካከል አንዳንዶቹ ፖለቲካዊ ንክኪ የሌላቸው የቢዝነስ ወይም የሌላ ሙያ ባለቤት መሆናቸውም ተዘግቧል በተደራራቢ ክሶች የተከበቡት ዶናልድ ትራምፕ ግን መብላቷን ሳታውቅ በሚመስል መልኩ ከወዲሁ በሙሻ ዙር ዲሞክራቶቹን በመሸንቆጥ ላይ ይገኛሉ ሶታዊ ጥቃትን ጨምሮ በሰነድ አያያዝ ችግርና ህዝባዊ አመፅን በማቀጣጠል ወንጀሎች ብቅ ጥልቅ የሚል የቤትቷ ማህት የሚወርድባቸው እኚህ የንግድና የፖለቲካ ሰው በቀጣዩ ምርጫ መወዳደር ከቻሉ የዓለም አቀፍ ሚዲያዎችን ትኩረት በመሳብ የአንበሳውን ድርሻ ሊይዙ እንደሚችሉ ከወዲሁ ተገምቷል ሲል ክርስቲያን ፖስት ዘግበዋል ውድ ህይወት ቲቪ ተመልካቾቻችን እስካሁን አብሬያቸው የነበርኩትን ዳዊ ተጃራኒን በመሆን ማንኛውም አይነት የዜና ጥቆማ ወይንም አስተያየት ካላችሁ ከታች በምትመለከታችሁ ስልቅ ቁጥሮች ልታገኙ ትችላላችሁ መልካም ሳምንት